ገና ከመጀመሪያው መንገድ ተዘግቶበታል አስርበን እንገዛቸዋለን እኮ ተብሏል ለሁለት አመት ተኩል መንገድ ተዘግቷል ወደ ትግራይ የሚያመጡ በአማራ ክልል የሚያልፉ ከአዲስ አበባ ወደ መንግስት የአፋር መንገድንም ለመዝጋት ከአንዴም ሁለቴ ሶስቴ ሙከራ ተደርጓል ኢንቨስተሮች ከቻይና የመጡ ከአውሮፕላን ላይ ተጎትተው ቆርደዋል ሌሎች ኢንቨስተሮች ወደ ትግራይ ኢንቨስት የሚያደርጉ ኖ ትግራይ ችግር ስላለበት ወደ ሌላ ቦታ ኢንቨስት ብታደርጉ ይሻላል ተብሎ ኮሎቢ ተደርጓል ትግራይ ላይ ኳልቶ ሰደር ምጃ የለም እስካሁን ድረስ ያልተወሰደር ምጃ የለም ከበጀትም አቋያቁ ብዙ ጫና እየተደረገ ነው የቆየው ከዚህ በፊት እዚህ የነበረው የፋይናንስ ኃላፊዎች ማስረጃ አቅርበውኮ አሳይተዋል ትግራይ ህዝብ ላይ ያልተደረገ ነገር የለም የወረራ ሙከራዎችም ተደርጓል ከኢሳያስ መንግስት ጋር በመሆን ለመክበብ እና ለመጨፍለቅ ለማስፈራራት ተሞክሯል አስመላሽ ኮሚቴ የሚባሉ የሆኑ ቡድኖችን በማነሳሳትም እንጨብጣታለን ትግራይን ፋብሪካውን ነቅለን እንወስዳለን ሁሉ ተብሏል ይሄ ሁሉ ተብሏል ያልተደረገ ጫና አይደለም በየአካባቢው ያሉ የትግራይ ተወላጆችም ስንት መከራና በደል ደርሶባቸዋል አገራችን ነው እስቲ ቆይ ያልፋል ታግለን ታግሰን ይሄን ነገር እናልፈዋለን ስላሉ የትግራይ ህዝብ እኔ ወደ ምስለማቆን ታገልኩበት ነው ከልጅነት የጀመረው የትግል ጽናቱም ያላማ ጽናቱም ለሚያክሰው በዚህም በረከካል ብሎ ማሰብ የዋህነት ነው አንዳንድ ፓራሌል ስለናይ እንችላለን ለምሳሌ ይሄ አሁን ያለው ሁኔታ ከ77 ጋርም የሚያመሳስለው ነገር አለ 77 ዓመተ ምህረት ላይ ከፍተኛ ድርቅ አጋጥሞ ነበር ትግራይ የደርግ መንግስት ከፍተኛ ወረራ አካሄዷል ትግራይ ላይ የሻቢያ መንግስት የሻቢያ በዛን ጊዜ ገና በራ ላይ ሆኖም ይያለ ከቲፒኤልኤፍ ጋር ግጭት ስለነበረው በተኮምቢያ በኩል የነበረውን የእርዳታ ህል የሚገባበትን መስመር ዘግቷል ደርግ ከዚህ በአማራ ክልል በኩል ማለት ነው ከመሃል ሀገር የሚመጣውን መንገድ ዘግቷል ጂአርፒ የሚባሉ በኋላ የሚንቀሳቀሱ የተወሰኑ የእርዳታ ድርጅቶች ነበሩ የትግራይን ህዝብ አሳውን ለሚያዝ ባህሩን አድርቅ በሚል መመሪያ የትግራይን ህዝብ እየገፈፈ ወደ ሰፈራ ይወስድ ነበር በዛ ላይ ተምች አደጋ ነበር ያልደረሰ መከራ የለም 77 ዓመተ ምህረት የትግራይ ህዝብ ያንን ጥሶ የወጣ ህዝብ ነው ቦምብ በላዩ ላይ ይዘነበበት ያ ሁሉ ረሃብ ያ ሁሉ ቸነፈር ይያለ በሺዎች አልቆም ቢሆን መብቴንና ህሉናይን አሳልፍ ያልሰጥም ብሎ የታገለ ህዝብ ነው ስለዚህ በበጀት አንበረክካለሁኝ ብሎ ማሰብ የራሱን እድል በራስ የመወሰን መብቱን እነጥቃለሁኝ ብሎ ማሰብ በጭራሽ የማይታሰብ ነገር ነው ይሄ አካሄዳቸው በፌዴሬሽኑ ውስጥ ሆኖ የሚታገለውን መንግስትና ህዝብ ወደ ዳር የመግፋት እንቅስቃሴ ነው ፌዴሬሽኑን የሚያስተሳስረው አንደኛው ነገር የበጀት እና የግብር ጉዳይ የፌዴሬሽኑ አካል እስከሆንክ ድረስ የትግራይ አስፈጻሚ በግልጽ እንዳስቀመጠው የፌደራልን በጀት ሰብስበን እናስረክባለን ይሄ ግዴታችን ነው ብሏል ኢን ሪተርን በመልሱ ደግሞ ፌደራል መንግስት የበጀት ድጎማ ለክልሉ መደረግ ያለበትን ማድረግ መቻል አለበት በነገራችን ላይ ትግራይ እየሰጠው ነው መልሶ የሚቀበለው አዲስ ገንዘብ አይመጣ ያንሳል ሊያንስም ይችላል ወደ 9 ቢሊዮን ነው በዘንድሮ ወደ 9 ቢሊዮን ነው ከዛ የሚመጣው ስለዚህ ኦልሞስት በጀት የሚከለክሉ ከሆነ ለፌደራል መንግስት የሚላከውን ግብር ልናስቆም እንችላለን አሉ ሪታሊየት ማድረግ ነው ይሄ የሚወስዱት ወሰድ ነው የሚሉት እርምጃ ምን አይነት ውጤት ሊያመጣባቸው እንደሚችል ነኝ ሰዎች የተገነዘቡታል ይሄ ቡድን ህገወጥ አምባገነናዊ ቡድን ሀገርን ለማፈራረስ ቆርጦ ተነስተዋል ምንለው ለዚህ ነው።